ጥቁር ፈርጥ ነው ዲዛይን ወርደ ለማምጣት ፈልከ ወርዷል ይያልን አይደል ወርድ የተለመደ እንዳይሆን ብሽ እነሱ በፈለጉት ስታይል ከተሰራላቸው ያድርጉታል ዳኞች በጣም ያስፈራል እዚህ ፕሮግራም ላይ የሚወዳደሩ ተወዳዳሪዎች ከፈጠራ ከመቁረጥ ከመስፋት ከፓተር ከማውጣት ሁሉንም ካሜራ አናታቸው ላይ ቁጭ ብሎ ነው በሰዓት ተገድበው ሰርተው የሚያሳዩት ለዚህ ቻሌንጅ የሶስት ቀን ጊዜ ገደብ ይሰጣቸዋል። አብሻ ጨርቅ ምናምን እንሰራለን መሰለኝ። ምን ይመረኛ የብር ጉዳይ ከተነሳ መቼ የማይበቃ ቻሌንጁ ለመግለጹ ላይ ከብዳል።